ለአርጆ ደዴሳ ስኳር ፋብሪካ የሸንኮራ አገዳ ልማት መሬታቸውን ቢለቁም እስካሁን ካሳ እንዳልተከፈላቸው አርሶ አደሮች ገለጹ ሪፖርተራችን መለስ አምዴ ወደ ስፍራው አቅንቶ ተከታዩን ዘገባ አዘጋጅቷል ከአመት በፊት ለአርጆ ደዴሳ ስኳር ፋብሪካ የሚሆነውን የሸንኮራ አገዳ ለማልማት የሚሆን መሬት ለማስፋፋት በአካባቢው ከሚገኙ ሁንዴ ጉዲና ቀበሌ አርሶ አደሮችን መሬት በተመጣጣኝ የካሳ ክፍያ በማስለቀቅ መሬቱ ለተባለው አገልግሎት ለማዋል ስኳር ፋብሪካው ስምምነት አድርጎ ነበር ይሁን እንጂ በወቅቱ ከፋብሪካው ጋር ስምምነት ስናደርግ ተመጣጣኝ የካሳ ክፍያ ይሰጣቸዋል ተብለን ቦታውን ለፋብሪካው የሸንኮራ አገዳ እንዲያለማበት ለቀናል የሚሉት አርሶ አደሮቹ እስካሁን ግን የተባለውን የካሳ ክፍያ ማግኘት አልቻልንም ሲሉ ቅሬታቸውን ለኢቲቪ ተናግረዋል ኩመድበጃቢ ኩመቶርባተሚ አፉር የመሬቱ ካሳ ግምት 674 ብር ነው በእጃ የደረሰኝ ግን 1960 ብር ብቻ ነው ከዚህ ውጭ ግን ምንም አላገኘውም ወረቀት ጽፎ አሳዩኝ እንጂ ሌላውን ታገኛለህ ከተባልኩ ረጅም ጊዜ ሆኖኛል መሬቱ ለፋፍሪካ ነው የሚውለው በቦታው ላይ የዘራችሁትና የመሬቱ ግምት ተተምኑልን 654 ብር ይሰጣችኋል ተብለን ነበር ይህኑማ ከአጠነሶ ጀደኑ ማሲል አካቴዎጀ እንወላለ ያማ ትነሳላችሁ ከተባልን ብዙ ወራት አልፎናል እስካሁን እጃችንና አጣጥፈን ያለ ስራ ቁጭ ብለናል ቤተሰቦቻችንም በችግር ውስጥ ነው ያሉት መሬቱን ለተባለው ልማት ለለቀቁ አርሶአደሮች የተባለው የካሳ ክፍያ መዘግየቱን ድርጅቱ ያምናል የሚሉት የአርጆ ደጤሳ የስኳር ፋብሪካ ዋና ስራ አስፈጻሚው አቶ ምትኩ ታደሰ ፋብሪካው የተስማማውን የካሳ ክፍያ ላለመክፈል ፈልጎ ሳይሆን ህብረተሰቡን ከቦታው ላይ አስነስቶ የሚያሰፍረው አካል ኃላፊነቱን በአግባቡ ባለመወጣቱ የተፈጠረ ችግር መሆኑን ነው የሚናገሩት ሆኖም አርሶአደሩን የሚያሰፍረው አካል ችግሩን ከፈታ ስኳር ፋብሪካው የካሳ ክፍያውን በአስቸኳይ መክፈል ይፈልጋል ብለዋል አቶ ምትኩ በምስራቅ ወለጋ 135 አባወራዎች በቡኖ በደለ 206 አባወራዎች በሰፈራ ፕሮግራም ይነሳሉ ተብሎ ነው የሚጠበቀው ግመታው አልቋል ዞን ምክር ቤት አጽርቆ ለኛ አቅርቦ እኛም ለስኳር ስኳር ኮርፖሬሽን አቀርበናል የ135 ቶቹን 37 ሚሊዮን ካሳ እንድከፈላቸው ተለይቶ ለሰዎቹም ተነግሮ ዝግጁ ናቸው እኛም ሶካር ኮርፖሬሽን በአካውንታችን ብሩን ዛሬም ነገም ሰዎቹ የምነሱ ከሆነ ለማስገባ ዝግጁ ነው የሰፈራ ቦታ የሚያዘጋጀው መንግስቱ ነው የኦሮሚያ ክልላዊ መንግስትና ዞኑ ነው ዞን ና የኦሮሚያ ክልላዊ መንግስት መሬቱን አቬል አድርጎ መስረልማት ተማልቶላቸው ዝግጁ ናቸው ካሳውን አካውንታቸው ክተቱ ከተባንኛ በአራት ሰዓት ማደግ እንችላለን ስለዚህ የምነሳው ቅሬታ ከኛ ጋር ምንም አያያዝም እኛም ብነሱ ሰላም እናገኛለን ምክንያቱም መሬቱን ወደ ፋብሪካው እናመጠዋለን ከብት የማስበላት የአገዳ ቃጠሎ ስጋት አይኖርም ና የሰፈራው ፕሮግራም ቢፋጠን እኛም ደስታውን አንችልም ምኞታችንም ነው ለፋብሪካው የሸንኮራ አገዳ ልማት እንዲውል ስምምነት ከተደረገው ቦታ ላይ ነዋሪዎቹ በወቅቱ ባለመነሳታቸው ፋብሪካው ያለ አግባብ በየአመቱ ከፍተኛ የሆነ ወጪ ያወጣልም ብለዋል ለኢቲቪ ዜና መለሰ አምዴ ነቀምቴ በዚህ ጉዳይ ላይ ተጨማሪ ማብራሪያ የጠየቅ ናቸው በኦሮሚያ ክልል ልማት ተነሺዎች ኤጀንሲ ምክትል ዳይሬክተር አቶ አሰፋ ሞረዳ ፋብሪካው ለችግር የዳረገው የአርሶ አደሮቹ በወቅቱ ለመስፈር የተፈጠረውን ቅድመ ስራዎች ቅድመ ሁኔታ ስራዎች ባለመከናወናቸው መሆኑን ገልጸዋል የልማት ተነሾቹ እዚያ አካባቢ የነበሩት ከዚህ ቦታ ተነስተው ወየት መስፈር እንዳለባቸው ካሳ ምን መከፈል እንዳለበት በተከፈላቸው ካሳ እንኳን ምን መስራት እንዳለባቸው ፊት አልታሰበም ቦታው እንግዲህ ኮሚቴ ተቋቁሞ ወደ ሶስት ወር አራት ወር አካባቢ ሆኖታል እዛ ቦታ ነው ያለው እዛ አካባቢ ነው ያለው መሬቱን እየለየ ነው ሄዶ የሚሰፍሩበት ከሰፈሩ በኋላ ምን ሊደረግላቸው ይጋባል በሱኳር ፕሮኮርፖሬሽን በኩል አንዳያው ካሳ እንዲከፈል ካሳ ብቻ ደግሞ ሳይሆን ሄዶ የሚሰፍሩበት ቦታ መሰረተ ልማት ያስፈልጋል መንገድ ያስፈልጋል ውሃ ያስፈልጋል መብራት ያስፈልጋል ጤና ያስፈልጋል ለነገር ደግሞ ምንድ ነው አርሶ አደሮ የሚያስፈልገው የግብርና አንዳንድ ነገሮችን ያስፈልጋቸዋል በመጪዎቹ 15 ቀናት ውስጥም መሰራት ያለባቸው ተግባራት የሚጠናቀቁ ይሆናልን ብለዋል አቶ አሰፋ ከተለያዩ ሴክተር ማህበራት ጋር መስሪያ ቤቶች ጋር እየሰራን ነው በጋራ ያለ ነው እና እኔም እንደሚመስለኝ አሁን ምንድነው ዶክተር ግርማ መንት ይዞታል የክልሉ ምክትል መሰዳደር ማለት ነው እሱ ይዞት በሚቀጥለው ሳምንት ወይ 15 አካባቢ ላይ ይሄ ጉዳይ ተገምግሞ እነዚህ አደሮች ካሳውም እንዲከፈላቸው የመሰረት ልማቱን በአግባቡ ደግሞ በሚሰፍሩበት ቦታ እንዲለይላቸው እና ለእያንዳንዳቸው ደግሞ ምን ያል ካረሜት ሊሰጣቸው እንደሚገባ ይሄ ይለያል ብዬ ነው ማስበው